በጣም ግሩም የሆነ ሚዲያ ነው። እንደገና ደግሞ የሚሰጠው ደግሞ ፍሬ ነገር እና ቁም ነገሮች እውነትን አዘል የሆኑ ትክክለኛ ሚዲያ ስለሚሰጥ በዛ እኔ በግሌ በጣም የማደንቀው ሚዲያ ነው። ለወደፊቱ ደግሞ ይህንን ባንድ በመሆን ብዙ እንሰራለን፣ ብዙ መስራት የሚጠበቅብን ነው። እኔም ሁለቱን ሀገር ኢትዮጵያ የተወለድኩባት ሀገሬ ናት፣ እስራኤል ደግሞ ሀገሬ ናት። ሁለቱንም ሀገር ለማገልገል ይሄ እድሉ ስለደረሰኝ በጣም ደስተኛ ነኝ። ከእናንተ ጋር የሚያስፈልገውን ነገር ያው ለወደፊቱ እየተገናኘን የምንነጋገር መስራት እንችላለን። ሁለቱም ሀገሮች ለአንዱ ከአንዱ ብዙ መረዳዳት የሚችሉ ናቸው። በታሪክም ድሮም የነበረ ነው። ለወደፊትም ደግሞ በእኛ አሁን ባለንበት ትውልድ ደግሞ እድሉ ሲደርሰን ደግሞ ብዙ እንደምንሰራ ባለሙሉ ተስፋ ነኝ። አመሰግናለሁ።